እግዚአብሔር ምርኮን ማረከ ለቤተ ክርስቲያንም ስጦታን ሰጠ አንዳንዶቹን ነቢያት አንዳንዶቹን አዋርያት አንዳንዶቹን ወንጌል አስተማሪዎች አምስት ኦፊሶችን ሰጠ ይላል እግዚአብሔር አምላክ የሚሰጡ ናቸው ነብይ የሚሰጥ ነው የጸጋ ስጦታ አይደለም ፐርሰን ነው ነብይ ሰው ነው ይሰጣል ለቤተ ክርስቲያን አኖይንቲንግ ሰሌክቲቭሊ ስፔሲፊክ ፐርሰን ላይ ወይም እግዚአብሔር የሚፈልጋቸው ሰዎች ላይ ነው የሚመጣው እግዚአብሔር አምላክ ለሚፈልገው ሚሽን ሰውየውን ሲለየው ይቀባዋል ቀባው ማለት ሊጠቀምበት بملكوت عالم بفترات عالم يماي جنون زي مسرات يالباتشو بزو يفترات عالم او بيت ليارغاتشو لسراتشو مايشلوت النجاروج بس ما عالم اكم النهاين مسرات يمتشلبت اكم مكابل مالتنا امين የጌታ ስም የተባረከ ይሁን እስቲ አንድ ሰው ጆቹን አንስቶ ዛሬ ይበሉ እስቲ ዛሬ ለኔ ይበሉ ለኔ የቅባት ቀኔ ነው የቅባት ቀኔ ነው አንድ ሰው ጮሆ የቅባት ቀኔ ነው ይበል የቅባት ቀኔ ነው ድገሙ ከዚህ በላይ ጮክ ብላችሁ የቅባት ቀኔ ነው የሆነ ነገር የሚነገርበት ወሬ የሚወራበት ቦሬ በጥቅስ ብዛት አናታችን የሚዞርበት ሳይሆን የእግዚአብሔር መለኮታ ኃይል በማየት አሜን የእግዚአብሔርን እጅ በማየት አሜን እግዚአብሔርን ከፍ ምናርግበት ቀን ነው እልልታችሁን ጭብጨባችሁን አሰሙ አሜን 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 አጠገባችሁ ያለውን ሰው ጥቅሱን ሳይሆን የጥቅሱን መንፈስ ያዝ በሉት ጥቅሱን ሳይሆን የጥቅሱን መንፈስ ያዝ ጥቅሱን በሉስ ጥቅሱ አንተ ስትናገረው አንተ ስትናገር አንዳንዶች አዋቂ ያረጉ ይሆናል በሉት አንዳንዶች አዋቂ ያደርጉ ይሆናል ነገር ግን አንተ አዋቂ መባል በሉት አንተ አዋቂ መባል ለሰውም ለራስህም በሉት ለሰውም ለራስህም መልስ አያመጣም በሉት መልስ አያመጣም ስለዚህ ጥቅሱን ብቻ ሳይሆን በሉት ስለዚህ ጥቅሱን ብቻ ሳይሆን ቅባቱንም ያዝ በሉት ቅባቱንም ያዝ ያለ ቅባት የሆነ ጥቅስ በሉ ያለ ቅባት የሆነ ጥቅስ ባዶ ነው በሉት ባዶ ነው ህይወት አይሆንም በሉት ህይወት አይሆንም ለዚህ ነው በሉት ለዚህ ነው ኢየሱስ እንደዚህ አላቸው እንደዚህ አላቸው እናንተ መጽሐፍትን በመመርመር የዘላለም ህይወት እንዳለ ይመስላችኋል የዘላለም ህይወት እንዳለ ይመስላል ነገር ግን መጽሐፍት ሁሉ ስለኔ ያወራሉ አለ በሉት ስለኔ ያወራሉ አለ አያችሁ መመርመር ምንም አይጠቅምም ማለት ነው ዛሬ ምናያቸው የጥቅስ ውርወራዎች በጠቅላላ የሰው ህይወት ከፍም ዝቅም ያረጉ ነገር ግን ጮሁና የእግዚአብሔር ቅባት በሉ የእግዚአብሔር ቅባት ልዩነት የሚያመጣው ምንድነው የእግዚአብሔር ቅባት አንድ ሰው ጮሆ ይናገር የእግዚአብሔር ቅባት ከዚህ በላይ ጮክ በሉና ተናገሩ የእግዚአብሔር ቅባት አይ ሪሊ ዛሬ የእግዚአብሔር ቅባት አሜን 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 በዚህ መንቀሳቀስ ትጀምራለች አሜን የእግዚአብሔር እጅ መንቀሳቀስ ጀምር ታምራት ይሆናል አሜን ይወላችሁ ይሄ ቀን ለእናንተ አዲስ ቀን አሜን ምክንያቱም አሚገርም ነገር በህይወታችሁ የሚሆንበት ቀን አሜን አሚገርም ነገር በህይወታችሁ የሚገለጥበት ቀን አሜን የእግዚአብሔር እጅ በኃይል የሚመጣበት ነው አሜን በሉ አሜን እስኪ አንድ ሰው ጮሆ 3 ጊዜ የእግዚአብሔር ቅባት ይበል የእግዚአብሔር ቅባት 1 የእግዚአብሔር ቅባት 2 የእግዚአብሔር ቅባት 3 የእግዚአብሔር ቅባት አሜን አሜን አጠገባችሁ ያለውን ሰው አንድ 3 ወይም እንደዛ ሰዎችን ያዙና ጨብጥ አርጋችሁ ዛሬ እግዚአብሔር ቅባት ያገኛል ዛሬ እግዚአብሔር ቅባት ያገኝሻል ዛሬ እግዚአብሔር ቅባት ያገኛል የእግዚአብሔር ቅባት ያገኛል ያገኝሻል ንገሩ በደንብ ንገሩት አሜን አሜን በእግዚአብሔር ቅባት ነው አሜን አሜን ምን ገለጠው አሜን አንድ ሰው አሜን ይበል አሜን ለዚህ ነው ሰዎች በዚህ ምድር ላይ መግለጥ የማይችሉት ነገር በጣም አኖይንቲንግ ዲሲፕሊን ይፈልጋል በጣም ትልቅ ስፒሪቹዋል ዲሲፕሊን መንፈስ ዓለም ላይ ያለ ዲሲፕሊን ሁለተኛ ነገር ደግሞ አኖይንቲንግ ሰሌክቲቭሊ ስፔሲፊክ ፐርሰን ላይ ወይም እግዚአብሔር የሚፈልጋቸው ሰዎች ላይ ነው የሚመጣው እና በጩኸት አይገኝም በቅናትም አይመጣም እና በጣም የሚገርመው ነገር የእግዚአብሔር ቅባት ያለበት ሰው እንኳን ለፍጥረታ ያለም ለጨለማውም ያስቀናል ዛትስ ዋይ የሆኑ የሆነ ነገሮችን ብታዩ ብትሰሙ ምንም ብዙ እንዳይደንቃችሁ ይሄ ከብሉይ ዘመን የነበረ አሁንም ያለ ነው የሚቀጥል ነው ዛሬ ግን እዚህ ስንመታው እዛ እዚህ የሚሰባበሩ ነገሮች አሉ አሜን
አንድ ሰው ጮህ ይሰበራል ሚል ሰው ይሰበራል ጮህና እንደገና የእግዚአብሔር ቅባት በሉ የእግዚአብሔር ቅባት ዛሬ በሉ ዛሬ የእግዚአብሔር ቅባት በሉ የእግዚአብሔር ቅባት ያገኘኛል በሉ ያገኘኛል ጮህና የእግዚአብሔር ቅባት በሉ የእግዚአብሔር ቅባት እንደገና ንገሩት ፕሊስ የሆነ ነገር የሆነ ነው አጠቀባች ያለውን ሰው ዛሬ እግዚአብሔር ቅባት ያገኛል እግዚአብሔር ቅባት ያገኛል በሉት እግዚአብሔር ቅባት ያገኛል በሉት አሜን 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 የእግዚአብሔር ቅባት ያገኛል በሉት የእግዚአብሔር ቅባት አሜን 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 የሆነ ነገር ይሰማኛል እዚህ ጋር ይሰማኛል አሜን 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 እዚህ ጋር አለ ይሄ መደዳን ዳለ አሜን አዲስ አበባ እጆቻችሁን አንሱ አሜን ይሄ መደዳን ዳለ አሜን ኦኬ አይ ሚን ይሄኛው መደዳን ዳለ አሜን ይሄኛው መደዳን ዳለ አሜን ዛሬ የእግዚአብሔርን ቅባት ይገናኛል አሜን ይሄ ቅባት ይገናኛል ቢል ሰው ዘሎ ቅባት ይበል ቅባት ሃሌሉያ አሜን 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 እኛ የእግዚአብሔር ልጅ የክርስቶስ ኢየሱስን ወንጌል ወንጌል ማለት ምንድነው የምስራች ማለት ነው ጉድ ኒውስ ማለት ነው እኛ ወንጌሉን በሚገርም ሁኔታ በጥክሳር ለምናቀው ወንጌሉን በእግዚአብሔር መለኮታዊ ኃይል ነው የምናቀው አሜን የተሰሎንቄ መጽሐፍ ትዝ ይላችኋል ወንጌላችን በኃይል ከዛስ በመንፈስ ቅዱስ ከዛስ በብዙ መረዳት እንጂ በቃል ብቻ ወደናንተ አልመጣም ይላል እኛ ቃል ብቻ አይደለንም አሜን በሉ ባካ አሜን ኃይል አለኝ በሉ እስቲ ኃይል አለኝ ብዙ መረዳት አለኝ በሉ ብዙ መረዳት አለኝ ቅባት በሉ ጮህና ቅባት አሜን አሜን ኢየሱስ ይባረክ አሜን ጌታ ስሙ ይባረክ ዛሬ የሚመጡ ብዙ ነገሮች አሉ አሜን ያው ከላይሽ ላይ ከላይህ ላይ ከላይቹ ላይ አየሩ ላይ ሰፈር ላይ ሰላቢው ላይ መንደር ላይ እዛ እንትኑ ላይ እዚህ ምናምን የሆነ ነገር እንደሚመጣ ያመነ ሰው ጮሆ ይመጣል ይባል እስቲ ይመጣል አሃ ላቪ ጃኑቭራኪ ፓራዲያማስ የእግዚአብሔር ቃል ሲናገር እንደዚህ ይላል መዝሙር 89 ላይ ባሪያዬ ዳዊትን አገኘሁት ከዛስ በቅዱስ ቅባት ቀባሁት ከዛስ ቀኜ ትረዳዋለች ክንዴ ታግዘዋለች አሜን ያመጻ ልጅ መከራ አይጨምርበትም አሜን ጠላት ፈርሶ አይጠቀምም አሜን የሚጠሉትን ሁሉ አዋርዳቸዋለሁ አሜን ሃሌሉያ ባሪያውን ዳዊትን ሲያገኘው እግዚአብሔር አምላክ ምን አደረገ ብላችሁ ከጠየቃችሁ ቀባው አሜን ስለ ቅባት ምናወራው from nothing ground አይደለም ከምንም ነገር ተነስተን ወይም ደግሞ ከመነሻ በሌለው ሐሳብ አይደለም እንጮኸው practical አይተን ነው መቼም የኛን እግዚአብሔር አምላክ የሚገለጠውን ቅባት ማመን ካቃታችሁ ደግሞ ማየት ያለባችሁ እግዚአብሔርን ቃል ብዙ የተቀበሉ ሰዎች ዛሬ እግዚአብሔር አምላክ በዚህ ቅባት አስገራሚ ነገር በሕይወታችሁ ላይ ያረጋል አሜን እግዚአብሔር አምላክ ሲያገኝሽ የሚያደርገው መቀባት ነው አሜን ሲያንድ ሰው ጮሆ እግዚአብሔር ቀብቶኛል ይበል እግዚአብሔር ቀብቶኛል ጀሴት ተቀብቻለሁ በል ተቀብቻለሁ ቅባት በላይ ላይ ነው በል ቅባት በላይ ላይ ነው አሜን አሜን ለዚህ ነው የቆሮንቶስ ሰዎችን እንደዚህ ያላቸው ጳውሎስ ከናንተ ጋር የሚያጸናንና የቀባን ማን ነው አለ እግዚአብሔር ነው አለ አንዳንዶች በአዲስ ኪዳን የተቀበው አንድ ነው ይሄንን ለወተት ትምርት ወይም ለሰንበት ትምርት ነው እኛ ጋር ብትመጡ ምን አስተምሮ ትንሽ ትምርት ናት እሷ ምክንያቱም እግዚአብሔር በአዲስ ኪዳን ሌላ ምን አለባት ስላላየ ይሆናል እኔ ግን ተቀብቻለሁ አሜን አሜን አይ አም አኖይንትድ ሲያንድ ሰው የተቀባ ሰው የሚያምን ሰው አንድ ሰው ጮህ ተቀብቻለሁ ይበል ተቀብቻለሁ አይ ሪሊ አይ አም አኖይንትድ አሜን አሜን ቼክ ሚ ቴስት ሚ አሜን አሜን እኔ ብዶ የቅባት ፈተና ቢኖር እኔን አንደኛ አሜን አሜን አይ ሪሊ ኖ ዳት አይ አም አንቱ አኖይንትድ እግዚአብሔር አምላክ ቀብቶኛል አሜን እኔም ብቻ አይደለም አንቺን ቀብቷል አሜን እኔም ብቻ አይደለም አንተን ቀብቷል አሜን ሁላችን በአዲስ ኪዳን እግዚአብሔር ምን ብሏል ቀብቶናል አሜን እስኪ አንድ ሰው ጮህ ተቀብቻለሁ ይበል ተቀብቻለሁ ከዚህ በላይ ጮህና ተቀብቻለሁ ይበል ተቀብቻለሁ እግዚአብሔር ቀብቶኛል ይበል እግዚአብሔር ቀብቶኛል አሜን አሜን ዳዊትን ምን አገኘው ለ ቀባሁታል ኦኬ what is anointing ምሮ ቅባት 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 ቀድም እንዳልኳችሁ አኖይንቲንግ እንደውም በሌላ በዮሐንስ ላይ አንክሽን ቅባ ቅዱስ ቅዱስ ቅባት ምሮ መቀባት ማለት እግዚአብሔር አምላክ ለሚፈልገው ሚሽን ሰውየውን ሲለየው ይቀባዋል
ቀባው ማለት ሊጠቀምበት በመለኮት ዓለም በፍጥረት ዓለም የማይገኘውን እዚ መስራት ያለባቸውን ብዙ የፍጥረቱ ዓለም ኦፕሬት ሊያረጋቸው ሊሰራቸው የማይችሉትን ነገሮች በሰማይ ዓለም አቅምና ኃይል መስራት የምትችልበት አቅም መቀበል ማለት ነው። አሜን። አንድ ሰው ጮህ አሜን ይባል። አሜን። ምክንያቱም እዚ ያሉትን ዲመኖች አጋንንቶች እዛኛ ሰፈር ባለ ሆስፒታል ላብራቶሪ ማየት አትችልም። የደጋሚዎችን ድግምት በላብራቶሪ አታዩ። አንዳንድ በሽታዎች ራሳቸው በራሳቸው የተነሱ አይደለም፣ ምንጫቸው ዲመኒክ ዓለም ነው። የበሽታውን ምንጭ ለመረዳት እዛ ላብራቶሪ አይደለም በሽታውን ነው የሚነግሩ። ነገር ግን ምንጩን ሊያይ የሚችል ግን የሰማይ ዓለም ክብርና ኃይል ነው። አሜን። አንዳንዶች በር ለምን እንደተዘጋ ያቆም፣ አንዳንዶች ህይወታቸው ለምን እንደተንሻፈፈ ያቆም፣ አንዳንዶች ህይወታቸው ለምን አንሰክሲድ እንደሆነ ያቆም፣ ለምን እንዲህ ለምን እንደዛ እንደሆነ አያውቁም። ነገሩ ግን የሚታወቀው እዚህ ምድር ላይ ባለ ላብራቶሪ ውስጥ ባለ ማይክሮስኮፕ ሳይሆን በእግዚአብሔር መለኮታዊ ኃይል ነው። አሜን። አየ ፍጥረት ሁሉ አይኖቹን ወደ እግዚአብሔር ዘወር እንዲያረግ በመለኮቱ ዓለም ያለውን ርዳታ ወደ ፍጥረት ዓለም የሚያመጣው ምንድነው? ጮህና ተናገሩ። ቅባት ነው። አሜን አሜን። አንዳንዶቹ መቀባት የሚመስላቸው ሌላ ነው። እሱን አልናገርም። ሌላ ስለሚመስላቸው ሰርቴን ፐርሰኖች ላይ ብቻ የሚሰራ ወይም ኢየሱስ ላይ ያቆማል። እግዚአብሔር አሁንም ምን ይቸግረዋል? አጀንዳው አንተንና አንቺን መቀባት ነው። ስለዚህ ይቀባል። አሜን። የሚቀባው ደግሞ በፍጥረት ዓለም ላይ ከተፈጥሮ በላይ የሆነውን አቅም እንድትቀበል ነው። አንድ ሰው ጮህ ቅባት ይበል። ቅባት ማይ ኔቭሮሺ ካራቫዲያማ። ኢየሱስ የተባረከ ይሁን። አንድ ሰው ጮህ ቅባት ካለ በሉት። ቅባት ካለ አንተ ሰው ብቻ አይደለም። አንተ ሰው ብቻ አይደለም፣ የተቀባ ሰው ነህ በሉት። የተቀባ ሰው ነህ። ቅባት ካለ በሉት። ቅባት ካለ በፍጥረት ዓለም ላይ በሉ። በፍጥረት ዓለም የሚያስቆመ ነገር የለም። የሚያስቆመ ነገር የለም። የምትሻውን ታደርጋለህ በሉት። የምትሻውን ታደርጋለህ። የሚሰበረውን ትሰብራለህ በሉት። የሚሰበረውን የሚነሳውን ታነሳለህ በሉት። የሚነሳውን የሚዘጋውን ትዘጋለህ በሉት። የሚዘጋውን ትዘጋለህ። ቅባት ካለ በሉት። ቅባት ካለ መለኮታዊ አቅም አለ በሉት። መለኮታዊ አቅም። አንድ ሰው ጮህ ቅባት ይበል እስቲ። ቅባት አሜን አሜን። ሶ እና ታዲያ የቅባት ጠላት ማን ነው? ዛሬ ሁለት ነገር ነግራችኋለሁ። አንደኛ የቅባት ጠላት የጨለመው ዓለም ነው። ሁለተኛ የቅባት ጠላት ከጨለመው ዓለም ውስጥ በጣም ተመርጦ ስፔሲፊካሊ የሚሰራ የኤልዛቤል መንፈስ ነው። ዘ ስፒሪት ኦፍ ጄዛቤል። አንዳንድ ሰዎች የኤልዛቤልን መንፈስ ከዝሙት ጋር ከፍለርት ጋር ሰውነትን ከሚያረክሰው ኃጢአት ጋር ብቻ ያገናኙታል። ኖ ዘ ስፒሪት ኦፍ ጄዛቤል ከዚህ ያልፋል። ዛሬ አንድ ሁለት ሶስት ነገር ነግራችኋለሁ። ይህም መንፈስ እየመጣው የብዙዎቻችሁ ታሪክ ዛሬ ይቀየራል። አሜን። የመስማት የፈለገ ሰው ጮሆ አሜን ይበል። አሜን። የኤልዛቤል መንፈስ የመጀመሪያ የቅባት ጠላት ናት። የሚገርመው ነገር ኤልዛቤል ስፒሪት ናት። ከኤልያስ ጀምሮ ራእይ ከተጻፈበት የዮሐንስ መልእክት ድረስ 1000 ዓመት ክፍተት አለ። 1000 ዓመት ልዩነት አለ፣ ወይም የ1000 ዓመት ርቀት አለ በኤልያስ ዘመንና ዮሐንስ ራእይ የተጻፈበት። ምክንያቱም በዮሐንስ ራእይ ምዕራፍ 2 ላይ ስለ ኤልዛቤል የተናገረው ቃል እሱን የጻፈበት ዘመንና ኤልዛቤል የነበረችበት የኤልያስ ዘመን 1000 ዓመት ክፍተት አለ። ስለዚህ እኔ ስለ ኤልዛቤል መንፈስ ስናገር ስለ ፐርሰን ስለ ሰው እየተናገርኩ አይደለም። ኢንፋክት ያቺ ሴት በዛው በኤልያስ ዘመን ሞታለች፣ መንፈሱ ግን እስከ ዛሬ አለ። ኢቭን ቅርብ ቀን ነበረ። አንድ ሰው እጆቹን አንስቶ ዛሬ በሉ፣ ዛሬ የኤልዛቤል መንፈስ በሉ፣ የኤልዛቤል መንፈስ ዛሬ በሉ እስቲ፣ ዛሬ ወገቡ ይወጋል፣ ወገቡ ይወጋል፣ ኃይሉ ይመታል፣ ኃይሉ ይመታል፣ አቅሙ ይመታል፣ አቅሙ ይመታል። አሜን አሜን። የኤልዛቤል መንፈስ መሆኑን የምታውቁባቸው የእግዚአብሔር ቃል መሰረቶች ብዙ ናቸው። በቅርቡ ዘ ሳይን ኦፍ ጄዛቤል ብዬ የኤልዛቤል ምልክት ብዬ 29 ነገር ነግራችኋለሁ። 29ን ነገር ግን እዚህ መናገር ስለማልችል ሁለት ነገር ብቻ ወይም ሶስት ነገር ብቻ ነግራችኋለሁ። እየነገርኳችሁ ግን እቤታችሁ ታገኙታላችሁ። እየነገርኳችሁ ንግዳችሁ ላይ ታገኙታላችሁ።
እየነገርኳችሁ ስኬታችሁ ላይ ታገኛታላችሁ። እየነገርኳችሁ ነፃነታችሁ ላይ ታገኛታላችሁ። እየነገርኳችሁ ሞገሳችሁ ላይ ታገኛታላችሁ። ያን ጊዜ ዛሬ ተሰብራታላችሁ። አንድ ሰው ጮህ ሰብራታለሁ ይበል። ሰብራታለሁ። ማነው ለመዋጋት የተዘጋጀ? ለዋርፌር የተዘጋጀ? ዛሬ ይሄንን መንፈስ እመታዋለሁ ሚል ሰው እመታዋለሁ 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 ሚል ሰው እመታዋለሁ ሚል ሰው እመታዋለሁ ሚል ሰው ኢየሱስ የተባረከ ይሁን። አሜን አሜን። የመጀመሪያው የኤልሳቤል መንፈስ ኮንትሮሊንግ ስፒሪት ዶሚናንት ስፒሪት ነው ማለት መቆጣጠር ሁሉንም ነገር በራሷ ስር ማድረግ ትፈልጋለች። የመጀመሪያው ኮንትሮል ማድረግ መቆጣጠር ትዳሩስ ከገባች ትዳሩን መቆጣጠር አገልግሎቱ ውስጥ ወይም ደግሞ ሊደሮች መካከል ከገባች አገልግሎቱና ሊዲንጉን መቆጣጠር ፋይናንስስ ከገባች ፋይናንሱን መቆጣጠር ያንተ ሚረቡ ነገሮችን ማንኛውም ነገሮችን ካገኘች አጋጣሚውን ኮንትሮል ማድረግ ነው የምትፈልገው። ዛሬ በኤልዛቤል መንፈስ ኮንትሮል የተደረጉ ማናቸውም ሰዎች ዛሬ እግዚአብሔር አምላክ ይፈታቸዋል። አሜን። ምክንያቱም አንዳንዶች ላይ አያለው አሁን ነገ አይደለም አሁን አሁን አሜን አሁን አሁን አጠገባቸው ያሉት አሁን ትፈታለህ በሉት አሁን ትፈታለህ አሁን ትፈታለህ በሉት አሁን ትፈታለህ ጮክ በሉና አሁን ትፈታለህ በሉት አሁን ትፈታለህ አንተ በሉ እስቲ አንተ እግዚአብሔር አምላክ በሉ እግዚአብሔር አምላክ አሁን ይፈታሃል አሁን ይፈታሃል ጮህና እፈታለሁ በሉ እፈታለሁ። እግዚአብሔር ቃል አንደኛ ነገሥት ምዕራፍ 20 ቁጥር 25 ላይ በእግዚአብሔርም ፊት ክፋት ለመርስራት ራሱን እንደሸጠ ሚስቱም ኤልዛቤል እንደነዳቹ እንደ አካብ ያለ ሰው አልነበረም ይላል። ሉክ ኤልዛቤል እንደነዳቹ እንደ አካብ ንጉሱ ማን ነው? አካብ ነበር በዘመኑ። ለዛውም የዮርባአመን ኃጢያት አልፈራም ሄዶ ከማይገባ ሰው መካከል ነው ያገባት። የጣውት አምላክ ዘር ባለበት ቦታ ነው ያመጣት ኤልዛቤል። ገብታ ግን በቀጥታ አገር ንጉሱን ያለውን ነገር ሁሉ በቁጥጥሩ አስር ነው ያረጋችው። ተሰድበው ነበር አንተ አሁን ታውን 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 የእስራኤል ንጉስ ነህ እንደምትፈልገው ነው ያረጋችው። ለዚህ ነው መጽሐፍ ሲናገር በመድር በመጽሐፍ ታሪክ ኤልዛቤል እንደነዳችው እንደ አካብ ያለ ሰው የለም ይል ትነዳለች። እጆቻችሁን አንሱ። በትዳር በጤንነት በስራ በእያንዳንዱ ጉዳዮቻችሁ በኤልዛቤል የተነዳችሁ ወይም ኤልዛቤል ኮንትሮል ያደረገቻችሁ ዛሬ አይ ፕሮፌሳይ የእግዚአብሔር እሳት ይመታታል። አሜን። ይህን መንፈስ ሲመታ አንድ ሰው ነፃ ይወጣል። አሜን። አንድ ሰው ጮሆ ነፃ ወጣለሁ ይበል። ነፃ ወጣለሁ እፈታለሁ ይበል። እፈታለሁ። የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ እያንዳንዳችሁን ይፈታል። አሜን። በተጽዕኖ ውስጥ ያላችሁ ትፈታላችሁ። አሜን። እስኪ አንድ ሰው ጮሆ እፈታለሁ ይበል። እፈታለሁ። ስጆቻችሁን አንሱና ትዳሬ ይበል እስቲ። ትዳሬ። ገንዘቤ ይበል እስቲ። ገንዘቤ። ስኬቴ ይበል እስቲ። ስኬቴ። ነጻነቴ ይበል እስቲ። ነጻነቴ። ማንኛውም የኔ ነገር በሉ። ማንኛውም የኔ ነገር። ከኤልዛቤል መንፈስ በሉ። ኤልዛቤል መንፈስ። ከጨለማው ዓለም መንፈስ በሉ። ከጨለማው ዓለም መንፈስ። ቁጥጥር ውጪ ይሆናል በሉ። ቁጥጥር ውጪ ይሆናል። አሜን። አሜን። ኢየሱስ ክርስቶስ የተባረከ ይሁን። አሜን። ሁለተኛው በምድር ላይ በኢትዮጵያም ይሁን የትኛው ምድር ላይ ያሉትን ጠንቋዮች፣ ደጋሚዎች፣ አስማተኞች፣ ሞራ ገላጮች፣ መጽሐፍ ገላጮች፣ መጽሐፍ ገልባጮች፣ ጥላ ወጊዎች፣ ማንኛውም በጨለማው ዓለም ቤት ይዘው ሰዎችን ዲሲቭ የሚያደርጉ ስፒሪቶች በጠቅላላ አለቃዋ እሷ ናት። እሷን ከመታችሁ ጠንቋይ ጥብጥብ ትጫወቱበታላችሁ። ዋናው ግን ብዙ ጊዜ ሰዎች ከሷ ጋር ዲል ስለማያደርጉ ዊችክራፍት ቻሌንጅ ያረጋቸዋል። በህልም ላይ ያገኛቸዋል። ከሞተ ሰው ጋር ያሳድራቸዋል። አደጋ ሲመጣባቸው ያሳያሉ። ወንዶቹን ከሴት ጋር ታስተኛለች። ሴቶቹን ከወንዶች ጋር የህልም ዓለማቸውን ኮንትሮል ታረጋለች። ዛሬ አንድ ሰው መፈታት የሚፈልግ ሰው በናዝሬቱ ጌታ በኢየሱስ ስም የጥንቆላውን የድግምቱን የአስማቱን ዓለም የምትቆጣጠረውን ኤልዛቤልን ወገቧን የሚወጋ አሜን ቅባት ይመጣል። አሜን። የጠንቋይ አለቃ ነች ኤልዛቤል። ባለችበት ቦታ ሁሉ የሚሰበሰቡት እነሱ ናቸው። ምግባቸውን ለነሱ የሚያስፈልጋቸውን ነገር የምታደርገው እሷ ነች። እግዚአብሔር ቃል ሲናገር አንደኛ ነገሥት ምዕራፍ 18 ቁጥር 19 ላይ አሁንም ልከህ እስራኤል ሁሉ
በኤልዛቤል ማድ የሚበሉትን 450 የባዓልን ነቢያት 400ም የማምለኪያ አጽድን ነቢያት ወደ እኔ ወደ ቀርሜሎስ ተራራ ሰብስባለ ማ ኤልያስ 400 እና 450 ስንት ነው ሲደመር 850 የባዓል ነቢያት የማምለኪያ አጽድ ነቢያት ጠንቋዮች ደጋሚዎች ገበታዋ መሃል ላይ ቁጭ አርጋት 850 ለእስራኤል ሁሉ የተመደቡ ናቸው እነዚህ ጠንቋዮች ደጋሚዎች ማዕዷ ላይ ይቀመጣሉ የተሰበሰቡ ናቸው ኤልያስ ቂሶን ወንዝ ውስጥ ያሳረዳቸው ማለት ነው አይኗ ደም የቀላብ ዛሬ የደጋሚዎች እዚህ አዲስ አበባ ዙሪያ ያሉ አዲስ አበባ ጥግ ያዙ የአዲስ አበባን ኮርነር ያዙ የሆነ ቦታ ሆኖ የሚያማርቱ የሆነ ቦታ ሆኖ የሚጠነቁሉ የሆነ ቦታ ሆኖ አስማት የሚሰሩ የሆነ ጥግ ላይ የሆነ ተራራ የሆነ ውሃ ውስጥ እነኝን ጠንቋዮች የሚገለብጥ የእግዚአብሔር እሳት ከሰማይ ይወርዳል ዛ አሜን አንድ ሰው ጮሆ ይመታሉ ይበላ ይመታሉ እስኪ እጆቻችሁን አንሶ ሰባት ጊዜ እሳት በሉስቲ እሳት አንድ እሳት ሁለት እሳት ሶስት እሳት አራት እሳት አምስት እሳት ስድስት እሳት ሰባት እሳት የኤልዛቤልን መንፈስ በርግጥ አሁን እዚህ መምታት ስትጀምሩ በየትኛው ማቅጣጫ በህይወታችሁ ላይ የተሰራው የጥንቆላ መንፈስ ፓራላይዝድ መሆን ይጀምራል አሜን ሽባ መሆን ይጀምራል አሜን መንገራገድ ይጀምራል አሜን ወገቡ መፈታት ይጀምራል አሜን የጨለማ ኃይል መሰበር ይጀምራል አሜን አቅሙ መወጋት ይጀምራል አሜን አንድ ሰው ጮሆ ይመታሉ ይባል ይመታሉ አሁን ራሱ የኤልዛቤል መንፈስ እየተመታ እናንተ ቤት አከባቢ ያለ የሰላቢ መንፈስ ፓራላይዝድ ይሆን አሜን ያንድ ሰው ንግድ ላይ የተሰራ በመቁጠሪያ የተሰራ በጽሁፍ የተሰራ በር ላይ የተረጨ በር ላይ የተቀበረ የድግምትና የጥንቆላ መንፈስ አሁን ዜሮ ሲሆን ያለው አሜን አንድ ሰው ጮህ እሳት ይባል እሳት ዛሬ ድግምት ይፈርሳል አሜን ዛሬ የጥንቆላ መንፈስ ዜሮ ይሆናል አሜን ከሆነ አመት በፊት በሚቆጠር በሚጠጣ በሚበላ በሚጻፍ በሚቀበር ልብስ ተወስዶ ጸጉር ተወስዶ ከላይሽ ላይ ከላይ ላይ የተወሰዱ ማንኛውም የድግምት ስራዎች በኤልዛቤል የሚመሩ እግዚአብሔር አምላክ ከሰማይ እሳት ይጥልባቸዋል አሜን አንድ ሰው ጮሆ እሳት ይባል እሳት ዛሬ ቤተሰቡን ነጻ ማውጣት የሚፈልግ አሜን ንግዱን ነጻ ማውጣት የሚፈልግ አሜን ትዳሩን ነጻ ማውጣት የሚፈልግ አሜን መንገዱን ነጻ ማውጣት የሚፈልግ አሜን ሩጫውን ነጻ ማውጣት የሚፈልግ አሜን መንገዱን ነጻ ማውጣት የሚፈልግ አሜን ሰላም ረፍት ማግኘት የሚፈልግ አሜን የታመሙ ሰዎች እንዲፈወሱ የሚፈልግ አሜን አንድ ሰው ካለ ጮሆ ይመታል ይበልባካቸው ይመታል የኤልዛቤል መንፈስ which is very በጣም አደገኛ መንፈስ ነው አየህ ዋናውን ስትመታ ነው እነኝን ኮንትሮል ማድረግ የምትችለው አሜን አሜን አንድ ሰው ጮሆ አሜን ይበል አሜን ዛሬ በንግዳችሁ ላይ ያለ ተጽዕኖ ይሰበራል አሜን በጤናችሁ ላይ ያለ ተጽዕኖ ይሰበራል አሜን ዛሬ በስኬታችሁ ላይ ያለ ተጽዕኖ ይሰበራል አሜን በእንጀራችሁ ላይ ያለ ተጽዕኖ ይሰበራል አሜን በሩጫችሁ ላይ ያለ ተጽዕኖ ይሰበራል አሜን በመንገዳችሁ ላይ ያለ ተጽዕኖ ይሰበራል አሜን በኢየሱስ ስም ይሰበራል አሜን ለምንድን ነው የሚሰብረው ካላችሁ እግዚአብሔር ዛሬ ዋናውን ይመታል አሜን አረ አንድ ሰው ጮህ አሜን ይበል አሜን ከዚህ በላይ ጮህና አሜን በሉ አሜን ሃሃሃ የሆነ የሚመቱ ነገሮች አሉ እያየው ነው ደብተራ ተደብቆ የሰራውን ዛሬ አደባባይ ላይ ራቆቷል አሜን አረ አንድ ሰው ጮህ አሜን ይበል አሜን ደብተራ ተሰብስበው ተማምነው ወዲያ ብለው የሰሩትን እግዚአብሔር በአንድ ሰዓት ዛሬ ያፈርሰዋል ምክንያቱም ዛሬ የቅባት ቀን ነው አሜን የእግዚአብሔር ቅባት ኤልዛቤልን ያስደነግጣል አሜን የእግዚአብሔር ቅባት ኤልዛቤልን ያስደነግጣል አሜን አንድ ሰው ጮሆ ቅባት ይበል ቅባት ሻራባባዲ ያለው ፍራበዲ ያማስ ዛሬ የበቀል ቅባት ተቀብታችሁ ነው የምትሄዱት አሜን አንድ ሰው ጮሆ ተቀብቼ ሄዳለሁ በል ተቀብቼ ሄዳለሁ ሶስተኛ የኤልዛቤል መንፈስ የነቢያት ጠላት ናት
እኔ ዴት ቢየ እንደማት the enemy of the prophet and the prophetess is Jezebel himself and she have a children also she have a follower እንደውም በሷ የተቀቡ ብዙ ሰዎች አሏት ዛሬም አሏት she hate እንዴት ብዬ ልንገራችሁ ነቢያት በጣም እውነተኛ የእግዚአብሔር ነቢያት እውነተኛ የእግዚአብሔር ነቢያት የሚጠላ ልብ ካላችሁ ኤልዛቤል ቀብታችኋለች የእግዚአብሔር ነቢይ ለማጥፋት ጉድጓድ የምትቆፍሩ ከሆነ ኤልዛቤል ቀብታችኋለች እግዚአብሔር ነቢያት መንገል ላይ ለመቆም ሴራ የምትጠነስሱ ከሆነ you are anointed by the spirit of Jezebel that's clear amen አንድ ሰው አሜን አላለም አሜን አንድ ሰው ጮሆ አሜን ይበል አሜን ኤልዛቤል ስፒሪቱ ከአንድ ሺህ አመት በኋላም ቢሆን እንኳን ራይስ ከተጻፈበት ዮሐንስ እስካየበት አድርስ በዛ 1000 አመት ውስጥ እንኳን ኤልዛቤል ስቲል ነበረች ከዛ ዘመን ጀምሮ 2000 በሉት 1000 ምናምን አመት እስከዛሬ ድረስ አሁንም አለች this spirit work እስከ መቼ ካላችሁ የእግዚአብሔር መንፈስ መጥቶ ቤተክርስቲያንን እስከሚወስዳት ድረስ the spirit of Jezebel እስካሁን ትሰራለች አንተና አንቺ መጠንቀቅ ያለባችሁ በኤልዛቤል ኮንትሮል ወይም በኤልዛቤል ማኒፕሌሽን ስር መሆን ወይም አለመሆንን መገለጫው አንድ ነው እሱ ምንድነው የነቢያት ጠላት ታረጋለች ነቢያት ገና ስሙ ሲነሳ ያንቀጠቀጣቸዋል አንዳንዶች አይ ኖ ዛት አንዳንዶች ከዚህ የተነሳ በስደት ነብይ የሚለውን ስም ቀይረው ሐዋርያ ሆነዋል እዚሁም ከተማ ትላንት ነብይ ነበሩ ሐዋርያ ሆነዋል አንዳንዶቹ ነብይ ነበሩ ፓስተር ሆነዋል ለምን ስሙን ፍራቻል this prophetic spirit ይሄ የነቢያት መንፈስ እና የነቢያት ቅባት ግን የተወለድኩበት ነው የማገለግልበት ነው አሜን ደግሞ የምጨርስበት ነው አሜን ስለምናምንቴ ሰዎች ስሜን አልቀይርም እግዚአብሔር ቀብቶኛል አንድ ሰው ጮሆ የእግዚአብሔር ቅባት ይባል የእግዚአብሔር ቅባት አየኔ በጣም ማልፈራው ሷን ማን እንደሚያናግር አቃለሁ አንዳንድ ጊዜ ስትናገር ማን እንደሚያናግርሽ አቃለሁ that's why I don't have a fear no fear in my spirit and sometimes I'm going to be angry spiritual anger taqallachu yemenfes alam qutta where I speak yemnagerawun qal yemifeter yegziaberin qutta wuste emo la yihonal inji I don't fear Jezebel I know she is the enemy of prophets amen belo amen la sayachu እግዚአብሔር እንኳን ኤልዛቤልን አይፈልጋትም ስጆቻችሁ ላንሱ ኤልዛቤልን እግዚአብሔር ይጣላታል በሉ ኤልዛቤልን እግዚአብሔር ይጣላታል የኤልዛቤልን መንፈስ እግዚአብሔር ይጣላል በሉ እስቲ እግዚአብሔር ይጣላል ሁለተኛ ነገስ ምዕራፍ 9 ቁጥር 7 ላይ የባሪያዎችን የነቢያትን ደም የእግዚአብሔርን ባሪያዎች ሁሉ ደም ከኤልዛቤል እጅ እበቀል ዘንድ የአካብን ቤት ተመታለ መደበቀዋ ያካብ ቤት ነው አካብን ለታብል በነገራችን ጄዛቤል ማለት ሃዝባንድለስ ወይም ደግሞ the woman that she don't have a husband ባል የሌላት ሴት ማለት ነው ትክክለኛ የኤልዛቤል ትርጉም she don't need husband አካብን ያዘችው ለከለላ ነው ሚሽኗ ሌላ ነው ያለ ባል ነች አመንዝራናት flirting no purpose wa bigzaber mengisna bigzaber qibat lay mennesat no yemejemerya agendwa she hate the prophets and nabiy kayech ayno dem no milabso na misematen tfelgallech kemakakalachu yemisemat kaagnyech tqabballech ye nabiy atalat arga tasqemtaallech YouTube ላይ ታስቀምጣለች Facebook ላይ ታስቀምጣለች TikTok ላይ ታስቀምጣለች እና የነቢያት ጣላት ሆነ እንድትገለ ታረጋለች ማ Jezebel እቺ አመንዝራ ባል የሌላት ከስሟ እንደሚተረጎሙ ልክ እንደዛ እግዚአብሔር ደግሞ ሲያያት የባሪያዎችን የነቢያትን ደም
የባሪያዎችንም ደም ከኤልዛቤል እጅ እበቀል ዘንድ ወይም ትበቀል ዘንድ ያካብን ቤት ትመታል ዛሬ መሰወሪያዋን አክአብ ቤት ውስጥ መሰወሪያዋን አየሩ ላይ የሰው ሐሳብ ላይ የሰው አቅም ላይ የሰው ጉልበት ላይ መሰወሪያዋን ዛሬ አይ ፕሮፌሳይ አፈርሳለሁ አሜን አንድ ሰው ጮሆ ሰባት ጊዜ ይፍረስ ይባል ይፍረስ አንድ ይፍረስ ሁለት ይፍረስ ሦስት ይፍረስ አሜን ይፍረስ ይፍረስ Yes! Yifres! Diga mi degena! Yifres! Diga mi becherosa! Yifres! Look! Zarem negrachual, you need to have your own prophet. Adellem be congregation daraja. Egziaber mirkon marraka le beta kristianim stota ansetta. አንዳንዶቹን ነቢያት አንዳንዶቹን ሐዋርያት አንዳንዶቹን ወንጌል አስተማሪዎች አንዳንዶቹን አስተማሪዎች አንዳንዶቹን ወንጌል ሰባኪዎች አንዳንዶቹን ምክር ብዙ አይነት አምስት ኦፊሶችን ሰጠ ይላል ሰዎች ናቸው እነዚህ ሰዎች እግዚአብሔር አምላክ የሚሰጡ ናቸው ነብይ የሚሰጥ ነው የጸጋ ስጦታ አይደለም ፐርሰን ነው ነብይ ሰው ነው ይሰጣል ለቤተ ክርስቲያን አሜን አሜን አራተኛ the creator of false witness የሐሰት ምስክር ፋብሪካ የኤልዛቤል መንፈስ ነው ጀቻችሁን አንሱ አንድ ጊዜ የኤልዛቤል መንፈስ ወል መንፈስ በኢየሱስ ስም ከምድሬ ላይ የተመታ ይሆን የኤልዛቤል መንፈስ ወል በኢየሱስ ስም ከህይወቴ ላይ የተመታ ይሆን አንድ ሰው ጮህ እሳት ይበል እሳት የእግዚአብሔር ቃል ሲናገር በጣም የሚገርም ነገር ነግራቸዋለሁ ለአንደኛ ነገስ ምዕራፍ 20 ላይ ቁጥር 10 ላይ ሁለትም ምናምንቴ ሰዎች በፊቱ አስቀምጡና እግዚአብሔርንና ንጉሥን ሰድበዋል ብለው ይመስክሩበት አውጥታችሁ ምስኪሞት ድረስ ውገሩት ብላ ጻፈችላ ናቡቴ የሚባለው እርሻ አለ እርሻውን አካብ ፈልጓል አካብ ስጠኛለው እኔ አባቶቼን ርስት አልሰጥም አለው አካብም አዝኖ ገባ ይላል መጽሐፉን አንብቡት እናንተ አዝኖ ገባ ምን ሆን ካለችው ናቡቴ ርስትን ስጠኛልኩት እንብ ያለኝ አላት ኤልዛቤል ለዚህ ነው ተጣለቀው የናቡቴን መሬት እኔ ራሴ እሰጣለሁ አለችው she's evil ክፉናት ርስት ንጉስም ቢሆን ያለ ፍቃድ አይወሰድም እኔ እሰጣለሁ አለችው ከዛ ቁጭ ብላ she design እንዴት እንደምትሰጠው ደብዳቤ ጻፈች ለማ ለሽማግሌዎች ስሙ አለቻቸው ሁለት ምስክሮች ሁለት ምናምንቴ ሰዎች ወደ እናንተ ጥሩ ናቡቴ ንጉስንና እግዚአብሔርን ሰድቧል ብለው በናቡቴ ላይ ይመስክሩበት ናቡቴንም እስኪሞት ድረስ ቀጥቀጠው ይግደሉት አለች ይሄን ክሬት ያረጋቸው ኤልዛቤል ናት እኔ ደግሞ ኤልዛቤልን ዛሬ እሰብራታለሁ አሜን ህዝቡን ደግሞ ነፃ አወጣለሁ አሜን ምናምንቴው ሰዎች ግን ይሞታሉ አሜን አንድ ሰው ጮ ምናምንቴዎች ይሞታሉ ይበል ምናምንቴዎች ይሞታሉ አቤት ምናምንቴዎች ይሞታሉ ምናምንቴዎች ይሞታሉ አሜን ደግሞ ምናምንቴዎችንም የላከቻው ኤልዛቤል አትኖርም yes ምክንያቱም እግዚአብሔር አምላክ ይቀጣታል አሜን አንድ ሰው ጮህ አሜን ይበል አሜን የእግዚአብሔር ልጅ ኢየሱስ ክርስቶስ በእኔ የሚሰራውን ቅባትና ኃይል ይቀጥላል አሜን ገና ብዙ ሺ ሰዎች ይፈወሳሉ አሜን እኔን ማስቆም አይቻለም አሜን በነገራችን ላይ ምናምንቴ የሚለውን ስም የተጠቀመው እግዚአብሔር በቃሉ ላይ ሳይጠቅላላ አንደኛ የእግዚአብሔር ነብይ ሪስፔክት ለማያደርጉ እንደ ናባል ላሉ ሰው ናባልም ምናምንቴ አፉም ባለጌ ነበር ይላል አፉምን ባለጌ እና ምናምንቴ ሰው ነበር ይላል ምክንያቱም ዳዊት ያደረገለትን ፕሮቴክሽን አያውቅም ዳዊት የእግዚአብሔር ነብይ ነበር የእግዚአብሔር ካህን ነበር የሱ በጎች በሰላም ወጥተው የሚገቡት በዳዊት ላይ ከመጣው ቅባት የተነሳ ነበር አልተረዳም ስለዚህ አፉ ባለጌ ነው ይላል
እግዚአብሔርም ቀሰፈው ይላል ምናምንት የሰዎች ይቀሰፋሉ አንድ ሰው ጮሆ ይቀሰፋሉ ይባል ይቀሰፋሉ yes ምናምንት የሰዎች ይቀሰፋሉ ምክንያቱም የኤልዛቤል ፎቶ ፎልስ ዊትነስ ወይም የሐሰት መረጃ መገለጫዎች ናቸው እግዚአብሔር አምላክ ምናምንቶችን አይመርም እጆቻችሁን አንሶ እግዚአብሔር ግን ስራውን ይቀጥላል አሜን ኃይሉ ይቀጥላል አሜን ቅባቱ ይቀጥላል አሜን ክብሩ ይቀጥላል አሜን እሳቱ ይቀጥላል አሜን መንፈሱ ይቀጥላል አሜን እጁ ትቀጥላለች አሜን አንድ ሰው ጮሆ የእግዚአብሔር ቅባት ይባል የእግዚአብሔር ቅባት አሜን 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 እስኪ አንድ ሰው አሜን ይባል አሜን በነገራችን ላይ አንድ ነገር በጣም ይገርመኛል የአገራችን ጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር ዶክተር አብይ የሁላችንም ጠቅላይ ሚኒስትር የአገራችን መሪ ስለሆኑ አይ ሪስፔክት ፐርሰናሊ ግን መሪ ስለሆኑ አይደለም ወይም ደግሞ ጠቅላይ ሚኒስትር ዶክተር አብይ መሪ ስለሆነ አይደለም ፐርሰናሊቱን ወዳለው ነው ለምን ካላችሁ YouTube እና Facebook ላይ ስለዚህ ሰው የማይነገር የውሸት ማአት የማይነገር ነገር የለም የዚህ ሰው ፐርሰናሊቲ የሐሳብ ብስለቱ አደገኛ ስለሆነ በቀላሉ የሚበግን ሰው አይደለም የሚባለው ነገር ግን ታቃላችሁ ከተማዋን ሊያጠፋት ነው ሲሉ ከተማ በአንድ አመት በማይሞላ ጊዜ ውስጥ ቀይሮ ያሳያል ስቲል ግን የሚሉት ሌላ ነው ኦኬ ፖለቲከኛ እንዳልመስል ይቅርብኝ ለማንኛውም ፐርሰናሊቲ ነው ወዳሉ የሚባለው ነገር ግን ሰፊ ነው ከላይ ጀምሮ በጣም ብዙ የሚባሉ ሰዎች አሉ የሚባሉት ሁሉ ግን የሚሰሩ ሰዎች ናቸው የተቀመጠ ሰው ሻይን የማያረክ ሰው ለሰው የማይጠቅም ሰው ምንም አይባልም የሚጠቅም ዩዝፉል የሆነ ሰው ሀገር በሰላም እንድትሆን የሚተጋ ሰው ያለ እንቅልፍ የሚሮጥ ሰው ሰዎችን የሚፈታ የሚያሳርፍ ሰው ብዙ ይባላል የኤልዛቤል ስራ ነው እግዚአብሔር አምላክ ከመድራችን ላይ ይጥረጋቸው አሜን አንድ ሰው ጮሆ ምናምንቶች ይጣረጉ ይባል ምናምንቶች ይጣረጉ ጮሁና ይጣረጉ ይባል ይጣረጉ አሜን አሜን ክብር ለኢየሱስ ይሁን አሜን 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 ኢየሱስ ክርስቶስ ይባረክ አሜን This is the situation ይሄ ሁኔታ እስከ እግዚአብሔር ልጅ እስከ ክርስቶስ ኢየሱስ ምጽአት ድረስ ሊቀጥል ይችላል አንድ ነገር ለህዝቡ መናገር መፈልገው ግን የኤልዛቤልን ሥራ ሰው እንዳይሰጥ ፈልጋሉ በነገራችን ላይ በመጽሐፍ ላይ የምታዩት እዩ በእግዚአብሔር ቃል ላይ የተጻፈው እዩ ተራ ሰው ነበር ተራ ወታደር ነበር እግዚአብሔር አምላክ ቅድም በነገርኳችሁ ጥቅስ የባሪያዎችን ወይም ደግሞ የነቢያትን ደም ከኤልዛቤል እጅ ትበቀልልኝ ዘንድ ያካብን ቤት ተመታለ ብሎ በበቀል ቅባት ቀባው ከዛ በፊት ኤልዛቤል በጣም ብዙዎችን ስታስደነግጥ ነበር ኤልያስን ጨምሮ ዛቸው አከባር ነው እዩ ሲመጣ ግን ቤቷ ነው ሄደው አደባባዮቿን ለማፍረስ ወደፊት የሚሄድ ትውልድ በኢየሱስም ይቀባል አሜን የተመሸገችበትን ቤት ለማፍረስ የሚሮጥ ህዝብ እግዚአብሔር አምላክ ዛሬ ከዚህ መሃል ይቀባል አሜን አንድ ሰው ጮሆ የበቀል ቅባት በሉ የበቀል ቅባት ቅባቱ የሚመታ አይደለም የበቀል ቅባት ነው which means የተደረጉትን እነኛን ክፉ ነገሮች በእግዚአብሔር አገልጋዮች ላይ ነቢያት ላይ የእግዚአብሔር ቅባት ላይ የተደረገውን የሚበቀል ቅባት አለ በኢየሱስ ስም ይምጣብህ አሜን አንድ ሰው አሜን አላለም አሜን በኢየሱስ ስም ይምጣብሽ አሜን በኢየሱስ ክርስቶስ ስም ይምጣባችሁ አሜን አንድ ሰው ጮሆ ቅባት ይባል ቅባት የበቀል ቅባት በሉ የበቀል ቅባት አሜን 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 አሜን
አንድ ሰው ዛሬ በበቀል ቅባት ይቀባል አሜን የበቀል ቅባት ደግሞ የጠላቶቻችሁን ኃይል ይመታል አሜን የጠላቶቻችሁን ጉልበት ይሰብራል አሜን የጠላቶቻችሁን አቅም ይመታል አሜን በናዝሬቱ ጌታ በኢየሱስም የኤልዛቤልን ሴራ ያፈርሳል አሜን አንድ ሰው ጮሆ ፍረስ ይበልባካችሁ ፍረስ ኤልዛቤል the very tactful የሆነ የኢቪል አኖይንቲንግ ዛኖ ሙቭ መታረቆ አሳባውን ግን አንስተው አንድ ሰው ጮሃ አሜን ይበል አሜን ጮሁና አሜን በሉ አሜን እግዚአብሔር እዚህ አለ አሜን የእግዚአብሔር ቅባት እዚህ አለ አሜን መፍትሄ እዚህ አለ አሜን የእግዚአብሔር ክብር እዚህ አለ አሜን የእግዚአብሔር እጅ እዚህ አለ አሜን አንድ ሰው ጮሃ አሜን ይበል አሜን የኤልዛቤል መልእክተኞችን የምትለዩበት ሌላ የመጨረሻው መንገድ ቀድም ዳርክነሱ ላይ በጣም ኦፕሬት የሚያርጓል የሃይማኖት መሪዎች ሳይቀሩ ተጠቀምባቸዋለች መገለጫው ግን አንድ ነው ከሰማይ እሳት አውርዳችሁ ቢያዩ ለዛ ሌላ የሚያመክን ጥክስ ይጠቀማሉ እንጂ እሳት አወረደ በቃጀን ላንሳ የሚሉ አይደሉ እዚጋ 1000 ሰዎች ተፈውሰው በእናንተ ቢያዩ መፈወሳቸው ለነሱ ምንም አይደለም አላማቸው የሚፈውሰውን ማጥፋት ስለሆነ በፍጹም አያሟሙቁላችሁም አይናገሩላችሁም እንዲሆነ ብለውም አይተርኩም ጊዜላችሁ ያን ጊዜ መንቃት አለባችሁ የእግዚአብሔርን ቃል ዮሐንስ ምዕራፍ 9 ላይ ስታነቡ ከመወለዱ ጀምሮ እውር የነበረ ሰው ነበር እስኪ ከመወለዱ ጀምሮ በሉ አንዳንድ ፈውሶች ጄኒውን የሚያረጋቸው ጌታችን ኢየሱስ ክርስቶስ ያደረገው ከሆነ ጊዜ በኋላ የሆነ ነገር የመጣባቸው አይደሉ ሲወለድም አይኑ ያይ ልጁ እና ተልቆ ሆኗል ኢየሱስ ክርስቶስ አገኘውና ሂድ በሰሊሆም ታጠባለው ምን አርጎ እንተፉ ብሎ ምራቁን ጭቃ አብኩቶ አይኖቹ ላይ ያደረገ ሂድ በሰሊሆም ታጠባለው ታጠበ ያየመጣ የሚገርመው ነገር ግን ምራፍ 9ን እባካችሁ ሄዳችሁ አንብቡት ሙሉን ከረጋግታችሁ ዮሐንስ ወንጌል ምዕራፍ 9 ከዛስ ጎረቤቶቹ እንዲያሉ ኢየሱስ ነው እሱ አይደለም እሱን ይመስላል እንጂ ምናምን ብሎ ተከራክሮ ውሳኔ ሲጠፋ እኔ ራሴ ነኝ አላችሁ ይላል ጎረቤቶቹ የተፈወሰውን ሰው ስሙኝ የተፈወሰውን አይኑ ያየውን ሰው ወስደው ወደ ፈሪሳዊ አቀረቡት ይላል ፈሪሳውያኖች ገና ሲያዩት ይሄ ሰው ከመወለዱ እውር ነበር ተፈወሰ አሏቸው ገናስ ተፈወሰ ሲሏቸው ሚደንቅ ነው አይኑ በራ ከልጅነቱ ጀምሮ አይኑ የበራ አይኑ በራ የሚገርም ነው አቤት በዚህ ሰው ላይ የሚገለጠው የእግዚአብሔር ክብር ብለው እጃቸውን አንስተው አመሰገኑ አይልም እንዳዩት ሲያጠኑ ድንገት ቀኑ ሰንበት ነበር ይላል ድንገት ቀኑ ድንገት ኦኬ በሰንበት የሚፈውሰው ይሄ ሰው የማን ነው አሉ አይኑ የበራው ሳይደንቃቸው በሰንበት እንዴት ይፈውሳል ብለው ጀመሩ ይላል በዚህ መቼ ቢያበቁጥሩ ነው የዚህ ሰውዬ መፈወስ መጣራት አለበት አሉ ሰውዬው እሱ ላይ ሆነ ይችላል እና ሲባል ቤተሰቦቹ ይጠሩ ተጠርተው መጡ አቆሟቸዋል ይሄ ሰው እንደምትሉት ከመወለዱ ጀምሮ እውር ነበር የፈወሰው ሰው ያ ሰው ነው ምናምን ስሙን እንኳን አይጠሩ ያ ሰው ነው ምናምን ሲሉት እኛ ሲወለድ እውር እንደነበረ ከዛ ደግሞ እንደተፈወሰ እናቃለን የፈወሰውንም አናቀም ሌላ ነገርም አናቀም እሱ ሙሉ ሰው ነው ለምን አጠይቁትም አላችሁ ማን ፈሪሳያ የኤልዛቤል መልክተኞች በፍጹም ተፈወሰ ብለው ያጨበጭባሉ ብላችሁ እንዳታስቡ ዛስ ዋይ ቲክቶክ ላይ ቁጭ ብሎ ዩቲዩብ ላይ ቁጭ ብሎ ፌስቡክ ላይ ቁጭ ብሎ 1,000,000 ታምራት አለ በኔ እንኳን እግዚአብሔር ያደረገው አያይም አንድ ቀን አያይም ጊዜ የላቸው መስሎ አለ አንተ ስሙኝ ፈሪሳዊው ይላል ኦኬ ይጣራ ነው ግን የፈወሰውንም እንዴት እንደተፈወሰ ማናቀም ብቻ አያይም አሁን ግን ያያል አሏቸው መጽሐፉን ስታነቡ አይሁድም ፈሪሳዊውን ለፈሪሳዊ የፈወሰው እሱ ነው ቢሉ በፈሪሳውያኖቹ የሚደርስባቸውን ስለሚያውቁ ስለፈሩ እንደዚህ ያሉ ይላል ከዛ ወደ ልጁ ዞር አሉና አንተ ራስህ ነህ እውነት አው ራሴ ነኝ አለ ኢየሱስ እኮ በሰንበት ነው የፈወሰው አሉት
ايه سو يموسين هج آيا كبر مالو سلازي قالوا ايه سو حطياتن يانو ايه سو كاكزيابير عدل مالو ايه سو اندوم كاكزيابير مهورون اناك مالو اسو من بلترونو ايه سو كاكزيابير مهونون على ما وقعتشو يمي قرم نقرنو نقرقن عالو اني اوور نبركو يا سو عينو تشين بچك عدرقو ايالين ايو عالاتشو قنان نقر لتايق عالاتشو عالاتشو يمي تايق عالاتشو نقر عالين عالاتشو ايه سو حاطياتن يا اندهونا نمنا قوسيلوت حاطياتن يا كما ولدي جمرو ويم كما ولدو جمرو اووري نبرون سو بفترة عالم تاريخ على سباكي ونسوراسو يفوسا اندال لايتان عناكم ايه سو قن حاطياتن يا بيهون ينين عيني يا برالوي انت انيا لتستمر جمر كندي ايه سو نسو سو نوار اينا مال تقبلو اينا مال سمو عينو يبراسو ايايو اي قبلو لمن دنو قالاتشو إلزابيل has a mission to kill this anointing. إن كبات لمجدل يجزابر نبيات لماتفات على مواصلهونا. بفتزون يتدرجون تأمرات من نجر أيجلو. أيه فريساوي يهيمانوت ممهرنو نجرجن لسرعات يتعجلو يجزابر لج بتأم يقفوا ياسشن كنا بر. سيد عنم فاينالي يتتكمو النسونو قدايرجو. اغزابير املاك لنيا كبر مدانيا مكنيات ارغاو انجي يسقالوت اننيو ناتشو يي ايلزابيل ملكتنوچ مونيوچاتونو جوچاچون انسو يغزابير انقال بدنب مرمرو اننيي يي ايلزابيل ملكتنوچ لمنم مايملسو يسوس يبارك امين ليلا دمو لنغراچو ديمنز ويم ايلزابيل ويم يچلمو عالم يماتتاركوت يزلالم صبنيانو ጠላትን እንዲያጨበጭበል መፈለግ ነው ትልቁ ጥፋት አይችልም አንተና እሱ ጠበኛ ናችሁ የማትታረቁት ጠላት ናችሁ ጭብጨባ ከሱ እንዳትፈልግ መምታት ብቻ ነው ወገቡን መውጋት ብቻ ነው በእግዚአብሔር ቅባት ስራውን ኦፕሬሽኑን ማፍረስ ብቻ ነው አሜን አንድ ሰው ጮሆ አሜን ይላል አሜን ክብር ለኢየሱስ ይሁን አሜን የሚያስፈልገው ይሄ ብቻ ነው አሜን ስለዚህ لجعلما عالم لديمنوش لأغاننتوش لجعلما حيلات سموني حيلات اسي عندي سو اسي اندو تنقوي متون ديهج عبتش باللما فلق من مالتنو راسو علاو علا يوم مالن تلاتون اكزيابر عملاك بارك جو چاچون انسو زاري اكزيابر عملاك با ييسوس كريستوس با إلزابيل تسينو سر ياللوتن يجعلما حيلات زاري كلا يجولي افرسال آمين بتنقلنا بدغمت باسماتنا بمتت بموارتنا بتلايايو اغاننتا يسراوچ يمينقساقسو يچلما حيلاتن يمتاچوال امين اغزابير املاك لاند سو يتزغوتن ننيا يچلما عالم يزغاچون بروچ اغزابير يكفتاچوال امين يغزابير منفس بروچن يكفتال امين يغزابير منفس بروچن يكفتال امين አንድ ሰው እፈ ይላል ዛሬ አሜን አንድ ሰው ያርፋል ዛሬ አሜን አንድ ሰው በክብር ይገለጣል ዛሬ አሜን ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት
የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ